ሰላምና ጤና በያላችሁበት ይድረሳችሁ ውድ የተከበራችሁና የተወደዳችሁ የአዲስ ስፖርት ቤተሰቦቻችን ከ ከእናንተው ከሆነው ከአዲስ ስፖርት የዩትዩብ ቻነላችን አዳዲስ ስፖርት ይ መረጃዎች ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰማ አዳዲስ ስፖርት መረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል ትላንትና የአፍሪካ ዋንጫ ጨዋታዎች ቀጥለው ተደርገዋል ሞሮኮ ትናንትና ጨዋታውን አድርጋ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ነበር ጨዋታውን ያደረገችው በአቸው ጥታ ተጣናቀለች በተወዳጁ እንግሊዝ ፕሪምየር ሊግ ትላንትና ሊቨርፑል ጨዋታውን አድርጓል የሱልሜ ጨዋታው ውጤት እንዳስሰላችኋለን በሀገራችንም የኢትዮጵያ ከአመት በታች ሴቶች ብሔራዊ ቡድናች ለዓለም ዋንጫ ማጣሪያ እንግዲህ ትላንትና የመጨረሻውን የዘጠና ደቂቃ ፍልሚያ ከሞሮኮ ብሔራዊ ቡድን ጋር አድርጎ ነበረ ስለሱም በስፋት እንዳስሳለን ጊዜው የዝውር መስኮት እንደመሆኑ መጠን የተለያዩ የዝውር ዜናዎችም እየተሰሙ ይገኛሉ እነሱንም በስፋት ወደ እናንተ የምናደርስ ነው የሚሆነው እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ በአክብሮት ጋብዛለው ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው የኢትዮጵያ ብሔራዊ ቡድን ከኮሎምቢያው የዓለም ዋንጫ ውጭ ሆነ የኢትዮጵያ ከ 20 በታች ሴቶች ብሔራዊ ቡድናችን የዓለም ዋንጫ የማጣሪያ የመጨረሻ ዙር ጨዋታውን ከሞሮኮቻው ጋር ትላንትና አድርጓል ትላንትና በአበበ ቢቂላ ስቴዲየም የተደረገውን የመልስ ጨዋታ ኢትዮጵያ በፀሐይነሽ ጁላ ጎል እንግዲህ ሞሮኮን 1 ለ0 በሆነ ውጤት ብታሸንፍም በአድምር ውጤት ግን ሁለት ለ1 ተሸነፋ ከኮሎምቢያው የዓለም ዋንጫ ውጪ ሆናለች ብሔራዊ ቡድናችን ከሳምንት በፊት ከሜዳ ውጭ ያደረገውን የማጣሪያ ጨዋታ እንግዲህ የመጀመሪያ ጨዋታ በሞሮኮ ብሔራዊ ቡድን ሁለት ለ0 መሸነፉን እናስታውሳለን የኢትዮጵያ ብሔራዊ ቡድን የትላንትናውን ጨዋታ በድምር ውጤት ቢያሸንፍ በቀጥታ ኮሎምቢያ ለምታስተናግደው የ2024 የዓለም ዋንጫ ውድድር ማለፍ ይችል ነበር ነገር ግን ሳይሳካ ቀርቷል ትናንትና ኢትዮጵያ 1 ለ0 በሆነ ውጤት ብታሸንፍም ነገር ግን በድምር ውጤት ሳታልፍ ቀርታለች ወደ ውጭ አገር ስፖርታዊ መረጃዎቻችን በቀጥታ እንውሰራችሁ ትላንትና እንግዲህ በተለያዩ በተለይም በአፍሪካ ዋንጫ እንዲሁም ደግሞ በተወዳጁ እንግሊዝ ፕሪምየር ሊግ በጣሊያን ሴሪኤ በጀርመን ቦነስ ሊጋ በስፓኒሽ ላሊጋ በርከት ያሉ መርሃ ገብሮች ተደርገባል የአህጉራችንን ድግስ በማስቀደምን እንጀምር በአፍሪካ ዋንጫ የምድብ ሁለተኛ ዙር ጨዋታዎች ትላንትና ቀጥለው ተደርገዋል የሞሮኮ ብሔራዊ ቡድን ከኮንጎ አቻው ጋር ያደረገውን ጨዋታ አንድ ለአንድ በሆናቸው ውጤት ነው ማጠናቀቅ ይቻለው የሞሮኮ ብሔራዊ ቡድንን ግብ አችራፍ ሐኪሚ ከመረብ ጋር ሲያሳረፍ የኮንጎን የአቻነት ግብ ደግሞ ሙምፓ ነው ማስቆጠር ይቻለው ሞሮኮ አራት ነጥቦችን ይዛለች ከዚህ በደብ በአንጻሩ ኮንጎ ሁለት ነጥቦችን ይዛለች በቀጣይ ኤሮብ ዛምቢያ ከሞሮኮ ታንዛኒያ ደግሞ ከኮንጎ ጋር ጨዋታቸውን የሚያደርጉ ነው የሚሆነው በሌላ የአፍሪካ ዋንጫ ጨዋታ ትላንትና መሻሽ ላይ በተደረገ መርሃ ገበር ዛምቢያ ከታንዛኒያ ጋር ጨዋታውን አድርጋ አንድ ለአንድ በሆነ ውጤት ነው ጨዋታውን ያጠናቀቀችው የዛምቢያን ጎል ዳካሲ አስቆጠር የምስራቅ አፍሪካዊቷን ተወካይ ታንዛኒያ ግብ ደግሞ ሱቫ ማስቆጠር ችሏል በተወዳጅ እንግሊዝ ፕሪምየር ሊግም ትላንትና ሁለት መርሃ ግብሮች ተደርገባል እጅግ መጅግ በጉጉ ሲጠበቅ የነበረው ጨዋታ ሊቨርፑል ያደረገው መርሃ ግብር ነው ሊቨርፑል መሪነቱን ያጠናከረበትን ውጤት ነው ማስመዝገብ የቻለው በእንግሊዝ ፕሪምየር ሊግ የ21ኛ ሳምንት መርሃ ግብር የሊቨርፑል እንግዲህ ከበርነማውዝ ጋር ያደረገውን ጨዋታ አራት ለዜሮ በሆነ ሰፊ ውጤት ማሸነፍ ችሏል የሊቨርፑልን የማሸነፊ አግቦች ዳርዊን ኑኔስ ና ዲኤጎ ዦታ ሁለቱም ሁለት ሁለት ጎሎችን ከመረብ ጋር ማሳረፍ ችለዋል ዳርዊን ኑኔስ ና ዲያጎ ዦታ በዘንዶ የውድድር ዘመን ያስቆጠሯቸውን የሊግ ግቦችም ሰባት ማድረስ ችለባል በሊጉ የደረጃ ሰንጠረዥም ሊቨርፑል 48 ነጥቦችን ሰብሰቦ አንደኛ ነው በርነማውዝ በአንጻሩ በ25 ነጥቦች 12ተኛ ደረጃ ላይን የተቀመጠው በቀጣይ ሊቨርፑል ከቼልሲ ዌስት ደግሞ ከበርነማውዝ ጋር ጨዋታቸውን ያደርጋሉ ሌላኛው ትናንትን የተደረገው ጨዋታ የእንግሊዝ ፕሪምየር ሊግ ሸፊልድ ዩናይትድ ና ዌስትሃም ዩናይትድን ያገናኘው መርሃ ግብር ነው ይህ ጨዋታ ሁለቱ ቡድኖች ሳይሸናነፉ ሁለት ለሁለት በሆናቸው ውጤታ አጠናቀባል በዚህ ጨዋታ ከሁለቱም ቡድኖች በቀይ ካርድ የተወገዱ ተጫዋቾች አሉ ጨዋታውንም በአቻ ውጤት ነው ማጠናቀቅ የቻሉት በስፓኒሽ ላሊጋ ሪያል ማድሪድ ወሳኝ 3 ነጥብ አሳክቷል በስፓኒሽ ላሊጋ የ 2ኛ ሳምንት መርሃ ግብር ሪያል ማድሪድ ከአልሜሪያ ጋር ያደረጉትን ጨዋታ ሶስት ለ 2 በሆነ ውጤት ነው ማሸነፍ የቻለው የሪያል ማድሪድን የማሸነፊያ አገቦች ዡድ ቤሊንጋም ቪኒሽስ ጁኒየር እና ዳኒ ካርቫሃል ነው በመጨረሻው ደቂቃ ላይ ማስቆጠር የቻለውም አልሜሪያን ከሽንፈት ያልታደጉ ወገቦች ደግሞ ላርጊ ራምዛኒ እና ጎንዛሌስ ከመረብ ጋር ማሳረፍ ችለዋል አልሜሪያ እንግዲህ ጨዋታውን መምራት ችለው ነበር ነገር ግን በመጨረሻ ሰዓት በተቆጠረባቸው ግን ሽንፈትን ለማስተናገድ ተገደዋል እንግሊዛዊው የሪያል ማድሪድ የማልሜዳ ተጫዋች የሆነው ዡድ ቤሊንጋም በውድድር ዘመኑ ያስቆጠራቸውን የሊግ ግቦችም ወደ 14 ከፍ ማድረግ ችሏል ሪያል ማድሪድ በ51 ነጥቦች አንደኛ ደረጃ ላይ ተቀምጠዋል። አልሜሪያ በ6 ነጥቦች 20ኛ ደረጃ ላይ ነው የሚገኘው ላስ ከሪያል ማድሪድ አልሜሪያ ከዲፖርቲቮ አላቬስ በቀጣይ ሳምንት የሚያደርጉት መርሃ ግብር ነው በስፓኒሽ ላሊጋ ሌሎች መርሃ ግብሮችም ትላንትና ተደርገዋል ከእነዚህ መካከል ኦሳሱና ሄታፌን 3 ለ2 ያሸነፈበት መርሃ ግብር ትላንትና የተደረገ ጨዋታ ነው በጀርመን ቦነስ ሊጋ ባየር ሚኒክ ትላንትና ያልተጠበቀ ሸንፈት ገጥሞታል በቨርደር ብሬመን ነው ባየር ሚኒክ በሜዳው አሊያንዝ አሬና ስቴዲየም አንድ ለዜሮ የተሸነፈው ሌላኛው የጀርመን ቦነስ መርሃ ግብር ደግሞ ቦሪሲያ ሞንችግላድባህ በሜዳው በኦግስበርግ ሁለት የተሸነፈበት ጨዋታ ነው በጣሊያን ሴሪኤ ፊሮን ሲኖኔ ካግሊያሪን 3 ለአንድ በሆነ ውጤት ማሸነፍ ችሏል ኢምፖሊ ሞንዛን 0 ሲያሸንፍ 2 ለ ግብር ሴሪኤ የተደረጉ መርሃ ግብሮች ናቸው የመጨረሻ እናድርገውና የውጤት ጥቆማችንን በኤዥያም ትላንትና የኤዥያ ዋንጫ ጨዋታዎች ተደርገው ነበር ኦማን ና ታይላንድ ያደረጉት ጨዋታ 0 ለ0 በሆናቸው ውጤት ነው ማጠናቀቅ የቻሉት ዛሬም ጨዋታዎች ቀጥለ ይደረጋሉ በተወዳጁ እንግሊዝ ፕሪምየር ሊግ ዛሬ የሚደረግ አንድ መርሃ አለ ምሽት አ ሰዓት ከ45 ሲል ይደረጋል ይህ ጨዋታ ብራይተን ን ሆቫ ልቢያን ከወልቨርሃምፕተን ወንደረርስ ጋር የሚያደርጉት ጨዋታ ነው ይህ መርሃ ግብር በአፍሪካ ዋንጫም የመደብ ሶስተኛ ጨዋታዎች ዛሬ ምሽት ይጀምራሉ ዛሬ እንግዲህ አራት ጨዋታዎች ናቸው የሚደረጉት ምሽት ሁለት ላይ ሁለት መርሃ ግብሮች ይደረጋሉ ኢኳቶሪያል ጊኒ ከኮት ዲቮር ጊኒ ቢሳው ከናይጄሪያ ብሔራዊ ቡድን ጋር ምሽት ላይ ሁለት ሰዓት ላይ እንግዲህ የሚደረጉ በተመሳሳይ ሰዓት የሚደረጉ የመደብ አንድ የመጨረሻ ጨዋታዎች ናቸው መደብ ሁለት ላይ ደግሞ ሞዛምቢክ ከጋና ጋር እንዲሁም ደግሞ ኬፕ ቫርዴ ከኢጅፕት ጋር እንግዲህ ላይ የሚያደርጓቸው መርሃ ግብሮች ዛሬም በአፍሪካ ዋንጫው የሚደረጉ ናቸው በኤዥያን ካፕ ደግሞ ዛሬ በምድብ አንድ ታጃኪስታን ከሌባኖን ኳታር ደግሞ ከቻይና ጋር ጨዋታቸውን የሚያደርጉ ይሆናል በስፓኒሽ ላሊጋ ግራናዳና አትሌቲኮ ማድሪድ ዛሬ ምሽት አምስት ሰዓት ላይ ጨዋታቸውን እያደርጋሉ ባሎንዶር ተአማኒነቱን አጥቷል ብሏል ክሪስቲያኖ ሮናልዶ ፖርቱጋላዊው የአምስት ጊዜ ባሎንዶር አሸናፊ ተጫዋች ክሪስቲያኖ ሮናልዶ የባሎን ዶርና የፊፋ የአመቱ ምርጥ ሽልማቶች ተአማኒነት እያጡ እንደሚገኙ የተናገረው ሁለቱም ሽልማቶች ተአማኒነትን እያጡ ነው የሚለው ሮናልዶ ሜሲ ሀላንድ ወይም ደግሞ ኬልያን ምባፔ አይገባቸውም ማለት አይደለም ለዚህም አመቱን በደንብ መመልከት ያስፈልጋል ሲል የተደመጠው ሮናልዶ ቀጥሎም እኔ ከዚህ በኋላ በእነዚህ ሽልማቶች አላምንበትም የግሎብ ሶከር ሽልማትን ስላሸነፍኩኝ አይደለም ነገር ግን እዚህ ያሉት እውነታዎች ናቸው ቁጥሮች አይዋሹም ይህንን ሽልማት ከእኔ መውሰድ አይችሉም ምክንያቱም ይህ እውነታው ነው እኔን በጣም ደስተኛ አድርጎኛል ምክንያቱም እውነት ነው ሲል ተደምጧል ክሪስቲያኖ ሮናልዶ በቀጣይ 1 ንድ ህ ጎል ከማስቆጠር ይልቅ ከሀገሩ ፖርቱጋል ጋር የአውሮፓ ዋንጫን በድጋሚ ማሸነፍ እንደሚመርጥ ነው የተነገረው ፖርቱጋላዊው ተጫዋች ክሪስቲያኖ ሮናልዶ ጫማውን መቼ እንደሚሰቅል እንደማያውቅ ገልጾ በዚህ ዓመት መጨረሻ ሊሆን እንደሚችልም እድል እንዳለም ነው የጠቁመው ጫማዬን መቼ እንደምሰቅል በግልጽ አላውቅም የሚለው ክሪስቲያኖ ሮናልዶ በዚህ ዓመት መጨረሻ ላይም ከሁለት ዓመታም ከሶስት ዓመትም በኋላ ሊሆን ይችላል የአካል ብቃቴ ጥሩ እስከሆነ ድረስ ግን እቀጥላለሁ ሲል የተደመጠው ባለፈው ዓመት ባደረግኩት ነገር ብዙ አልተገረምኩም ምክንያቱም አሁንም መስጠት የምችለው ብዙ አቅም እንዳለኝ ያውቃለሁ ሲል ነው ክሪስቲያኖ ሮናልዶ የተደመጠ በ39 ዓመቴ ወደ ፖርቱጋል ሊግ መሄድ ጥቅም የለውም ፖርቱጋላዊ ኮኮብ ክሪስቲያኖ ሮናልዶ በአልናስረም እንደሚቆይን የተናገረው እንዲም ሮናልዶ ወደ ስፖርቲንግ ሊዝበን ለቀረበለት ጥያቄ ምላሹን ሰጥቷል በዚህ አመትና በሚቀጥለው ዓመት በአልናሰር መቆየት እንደምፈልግ አስቀድም የተናግር ያለው በሳዑድ አረቢያ ደስተኛ ነኝ ሊጉ ትልቅ አቅም አለው እናም ብዙ ሰዎች ከሚያስቡት በተቃራኒ ማደጉን ይቀጥሏል በ39 ዓመቴ ወደ ፖርቱጋል ሊግ መመለስ ምንም ፋይዳ የለውም ከቻልኩኝ ብዙ ይጫወታለው ነገር ግን በፖርቱጋል መጫወት አይቻለም ስፖርቲንግ ሊዝበን ማራኪ እግር ኳስን ይጫወታሉ ና ደጋፊዎቹም ይደሰታሉ ከምንም በላይ የሚፈለገው በዚህ መልኩ እንዲቀጥሉና በመጨረሻም ሻምፒዮን እንዲሆኑ ነው ሲል ክሪስቲያኖ ሮናልዶ ተናግሯል ማንቸስተር ዩናይትድን የተመለከቱ መረጃዎችን አሁን ላይ ደግሞ እናገራቸው ዩናይትዶች በጥር ወር ገንዘብ በማውጣት ተጫዋቾችን የማስፈረም እድላቸው አነስተኛ ነው በማንቸስተር ዩናይትድ ያለው የሰርጂ ክሊፍ ዘመን ክለቡ በጥር ዝውር ገበያ ላይ ከመሳተፍ ይልቅ የፋይናንስ አቅሙን ለማቃለል ተጫዋቾችን በመልቀቅ ላይ ብቻ ያተኮረ አላማ እንዳለው ነው የሚጠበቀው የፕሪምየር ሊግ የፋይናንሽል ህግ በርካታ ክለቦች ትኩረት ሰጥተው እየሰሩበት ሲሆን በጥር ወርም የተለያዩ ብሮች ተጫዋቾችን ለመልቀቅ ፈቃደኛ አለመሆንን አሳይተዋል የኢኒዮስ እግር ኳስ ጉዳዮችን ይከታተል ስለሆነ የዝውውር ጉዳዮችን ሙሉ በሙሉ ሐላፊነት የሚወስዱት ሲሆን በክረምቱ ትልቅ ዝውውሮችን ይፈጽማሉ ተብሎ ይጠበቃል ዩናይትዶች ባለፉት የዝውር መስኮቶች በርካታ ገንዘብ ያወጡ ሲሆን በክረምቱም ተጫዋቾችን ለመግዛት የግድ መሸጥ እንዳለባቸው ሊገደዱ እንደነበር ይታወሳል ስለሆነም የራትክሌፍ ቡድን በጥር መስኮት መስኮትና ክረምት ተጫዋቾችን በመልቀቅ ደሞዞችን በማስተካከል ይጠመዳሉ በጠር ምናልባትም የውሰት ውል ብቻ ሊኖር የሚችልበት እድል እንዳለ ነው የሚታሰበው ኢንተር ሚላን ና ዩቬንቱስ ፈረንሳዊውን የማንቸስተር ዩናይትድ አጥቂ የማስፈረም ፍላጎት እንዳላቸው እየተገለጸ ነው የ26 ዓመቱ አንቶኒ ማርሲያል በኦልትራፎርዶ ክለብ ያለው ኮንትራት ወል ቆይታ እንግዲህ በመጪው ክረምት የሚጠናቀቅ ነው የሚሆነው ቀያስጣኖቹ የተጫዋቹን ኮንትራት ወለም በአንድ ተጨማሪ ዓመት የማራዘም አማራጭ በውሉ ላይ ቢኖራቸውም ይህንን የማድረግ ፍላጎት የላቸውም ነገር ግን እየተባለ ነው በያዝነው የውድድር ዘመን በሴሪኤው ክለብ ብርቱ ፉክክር እያደረጉ የሚገኙት ሁለቱ ክለቦች ኢንተርሚላን ና ዩቬንቱስ ፈረንሳዊውን ወደ ጣሊያን ለመውሰድም ፍላጎት አሳይተዋል ተብሏል ነገር ግን አንቶኒ ማርሲያል ማንቸስተር ዩናይትድን የመልቀቅ ምንም አይነት ፍላጎት የለው ፈረንሳዊው የቅያስጠኖቹ ተጫዋች የሆነው አንቶኒ ማርሲያል ወኪል የሆነው ፊሊፔ ላምቦሊ ተጫዋቹ በጥር ዝውር መስኮት ክለቡን እንደማይለቅና ኮንትራቱ እስኪጠናቀቅ ድረስም በክለቡ እንደሚቆይ ተናገረው አንቶኒ ማርሲያል ማንቸስተር ዩናይትድን አይለቅም እናም እስከ ሳኔ ኮንትራቱ እስኪጠናቀቅ ድረስም እዚሁ ይቆያል ስለ እሱ እየተነገረ ያለው ነገር ፍጹም ውሸት ነው ከቡድኑ አልተወገደም ከአሰልጣኙ ጋርም ምንም ችግር የለበትም ሲል ነው ፊሊፒ ላምቦሊ እየተናገረው የርገን ክሎፕ ዮራን ኤሪክሰን ወደ ሊቨርፑል መጥተው ጉብኝት እንደሚያደርጉ ግብዣ አቅርበዋል በቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ኤሪክሰን በክለቡ የመጨረሻ ደረጃ ላይ በደረሰ የጣፊያ ካንሰር መያዛቸውንና እንግዲሁ ከዛ በተጨማሪ ደግሞ ከዚህ በኋላ የመኖር ከአንድ ዓመት ያልበለጠ ጊዜ እንደቀራቸው ማስታወቃቸው ይታወሳል ጀርመናዊው አሰልጣኝ ጎራን ኤሪክሰን እንግዲህ ከጤንነታቸው ጋር ተያይዞ የተናገሩት ነገር ልብ የሚደካ ሙሉን አስታውቀው ሊያደርጉት የሚችሉት ነገር ባይኖርም ስዊድናዊ ወደ ክለቡ መጥተው ከፈለጉ ቢሮቸው ተቀምጠው ስራቸውን ሲሰሩ እንደሚችሉ ነው ግብዣ ያቀረቡላቸው የርገን ክሎብ በጥሬ ዝውጉር መስኮት ለምን የቀኝ ክንፍ ተከላካይና መሀል ተከላካይ ተጫዋቻ አትገዛም ተብሎም ተጠይቆ ነበር እዚህ ክለብ ውስጥ አንዳንድ ትልልቅ ነገሮችን መቅሰም የቻልኩት ዋና ቡድኑ ከአካዳሚው ጋር ማገናኘት ነው በአሁኑ ወቅት የሆነ ተጫዋች ብቃቱን ከፍ ሲያደርግ ወደ እኛ ወደ ዋናው ቡድን መቀላቀል ይችላል ይህ ስለ ቁጥሮች አይደሉም አንዳንዴ አይቻቸው ማላውቃቸው ተጫዋቾች ይገጥሙኛል በጣም ምርጥ ክህሎትን ያቀፉ ተጫዋቾች አሉ ለምሳሌ ያክል ኮነር ብራድላይ ከውሰት ሲመለስ ያሳየን እንቅስቃሴና ያሬል ኳንሳህም እንደ ምሳሌነት መጥቀስ ይቻላል በቀድሞ ውድድር ዘመን ጊዜም በጣም አመርቂ እንቅስቃሴዎችን ሲያሳዩ ነበር እውነት ለመናገር ከሆነር እንግዲህ ጉዳት እያስቸገረው ስለነበር ከዚህ የተሻለ ምርጥ ብቃቱን ማሳየት ይችል ነበር ነገር ግን አልቻለም እናመኛ ሁለ ጊዜም እንዳዘንን ነው ከጉዳቱ እስኪመለስ ድረስም በጉዳት ስንጠብቀው ነበር በሶሻል ሚዲያ ላይ ተመሳሳይ ነገር ነው የሚባለው ትሬንት አሌክዛንደር አርኖልድ መደበኛ መሀል ተጫዋች እንደሆነ የቀኝ ክንፍ ተከላካይ መገዛት አለበት እንዲሁም ደግሞ መሀል ተከላካይ ይገዛ ሲል ነገር ግን ኮነር ብራድሌ ና ያኔር ኳንሳሃሉን ቀኝ ክንፍ ተከላካይ ና መሀል ተከላካይ ብንገዛ ኮነርን እንዲሁም ደግሞ ኳንሳህን አንመለከታቸውም ነበር ሲል ነው የተደመጠው የርግን ክሎፕ ግብፅን አሸነፈን ታሪክ መስራት እንፈልጋለን ብሏል ቤቤ የኬፕ ቫርድ ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው ቤቤ ቡርናቸው የግብፃቸውን በማሸነፍ አዲስ ታሪክ መጽሐፍ እንደሚፈልግ ነው የተናገረው በዛሬው ጨዋታ አላማቸው ግብፅን ማሸነፍ እንደሆነ የተናገረው የቀድሞ የማንቸስተር ዩናይትድ ተጫዋች ቤቤ የምድብ ሁሉንም ጨዋታዎች በማሸነፍ ታሪክ መስራት እንፈልጋለን ብሏል የምድብ የመጀመሪያ ሁለት ጨዋታዎችን ያሸነፈው የኬፕ ቫርድ ብሔራዊ ቡድን አንድ ጨዋታ እየቀረው ኮዲው ጥሎ ማለፉን መቀላቀል የቻለ ቡድን ነው ሳሙኤል ኤቶ አሰልጣኝ ሶንግል ሊያሰናበት እንደሚችል ገለጸም የካሜሮን እግር ኳስ ፌዴሬሽን ፕሬዚደንት ሳሙኤል ኤቶ የብሔራዊ ቡርን ዋና አሰልጣኝ የሆነው ሪጎበርት ሶንግ እና ባሎቻቸውን ከስራቸው ሊያሰናበት እንደሚችል ማስጠንቀቂያ ሰጥቷል ካሜሮናውያን በማወረዳችሁ አታፍሩ ሲል አሰልጣኙን የጠየቀው ሳሙኤል ኤቶ ስራችን በአግባቡ የማትሰሩ ከሆነ እኔ ያሰናብታችኋለሁ በማለት መናገሩ ተገልጿል ቡድኑ እንዲጫወት ማድረግ አልቻልክም ሲል ሳሙኤል ኤቶ የብሔራዊ ቡድኑን ዋና አሰልጣኝ ሪጎበርት ሶንግን በግልጽ መውቀሱ ነው መረጃዎች ያሳዩት ዘረኝነት የሚያደርሱ ክለቦች ነጥባቸው ይቀማል ብለዋል ዣኒ ኢንፋንቲኖ ከትናንትና በስቲያ ምሽት ኤሲ ሚላን ዩዲኒዜን ባሸነፈበት ጨዋታ ፈረንሳዊው የኤሲ ሚላን ግብ ጠባቂ ማይክ ማይጋን ተጋጣሚ ደጋፊዎች የዘረኝነት ጥቃት የደረሰበት መሆኑን ተከትሎ ጨዋታው ለተወሰኑ ደቂቃዎች ተቋርጦ ነበር የፊፋ ፕሬዝደንት ጃን ኢንፋንቲኖ በጉዳዩ ላይ ባወጡት መግለጫ ይህንን የሚያደርጉ ደጋፊዎች ላይ ጠንካራ ቅጣቶች ተግባራዊ መሆን እንዳለባቸው ነው የተናገሩት እንደ ጃኒ ኢንፋንቲኖ ገለጻ የዘረኝነት ጥቃት ያደረሱ ደጋፊዎች ባለቤትና ጨዋታ እንዲቋረጥ ምክንያት የሚሆነው ክለብም የጨዋታ ንጥቡ እንዲቀማና ቀጥታ ተሸናፊ እንዲሆንም ተግባራዊ ማድረግ አለበት ሲሉ የተደመጡት በተጨማሪም ደግሞ በክለቡ ላይ አለም አቀፋዊ የስቴዲየም እገዳ እንዲሁም ጥቃት በሚያደርሱ ላይ የዘረኝነት ክስም እንደሚቀርብ ማስጠንቀቂያ ሰጥተዋል የፈረንሳይ ፖሊስ ና የፍትህ ባለስልጣናት በሜሲ ሰባተኛ ባሎን ዶር ላይ ምርመራ መጀመራቸውን ከሳምንት በፊት አስታውቀዋል የፈረንሳይ ፖሊስ በ2021 የባሎን ዶር ሽልማት ምርመራ መጀመሩ ነው የተሰማው ይህ ሽልማት ሊዮኔል ሜሲ እንግዲህ ለሰባተኛ ጊዜ እንዳሸነፈው የሚታወስ ነው የፈረንሳይ የፍትህ ባለስልጣናት በ2021 በፍራንስ ፉትቦል ሲሰሩ የነበሩ እና ለፓሪስ ጀርሜን ቅርብ የሆኑ ሰዎች ሜሲ ሰባተኛ ባሎን ዶርን እንዲያሸንፍ አድርጓል በሚልም ምርመራ ጀምረዋል እንደ ሚዲያ ፓርት ላሞንዴ ዴይሊ ሜል ዶ ዶት ኮም እና ዲአሪዮ ዘገባ ከሆነ ፓሪስ ሰን በ2021 የባሎንዶር ዋና አዘጋጅና ባለሥልጣን የነበረው ፓስካል ፈሪ ሊዮኔል ሜሲ ባሎንዶር እንዲያሸንፍ የተለያዩ ስጦታዎችና ጥቅማጥቅሞችን ሰጥቷል በሚል ምርመራ ተከፍቶባቸዋል ነው ያለው አሁኑ ጊዜ ፓስካል ፈሬ የፓሪሳን ጀርሜን የሚዲያና ግንኙነት ዋና ዳይሬክተር ሆኖ እየሰራ ይገኛል ፓስካል ፈሬ ይህ ነገር ፍጹም አላደረግኩም እንደውም ሌቨንዶስኪ እንዲያሸንፍ ነበር ፍላጎቴ ይህ እኔ ላይ የከፈተው ክስም ከእውነት የራቀ ነው ብሏል የፈረንሳይ ፖሊስና የፍትህ ባለስልጣናት የምርመራ ይቀጥላል ያሉ ሲሆን ጥፋተኛ ሆነው የሚገኙ ከሆነ ግን የሊዮኔል ሜሲ ባሎን ዶር ሊቀማ እንደሚችል ና ፓስካል ፌሬ ክለብ ፓሪስ ሰን ና በጊዜው የነበሩ መሪዎችም ከባድ ቅጣት ሊጣለባቸው ይችላል ነው እየተባለ የሚገኘው ኢኤስፒኤን ትላንትና መሻሹን ባወጣው መረጃ መሰረት ቪኒሽስ ጁኒየር ለክለቡ ባለው ጠቀሜታ ቢያንስ ከ215 ሚሊዮን ዩሮ እስከ 250 ሚሊዮን ዩሮ ዋጋ እንዳለው ነው ያሰፈረው ሪያል ማድሪድ ይህንን ብራዚላዊ ኮኮብ ከማይነኩ ወይም ከማይሸጡ ተጫዋቾች መካከል ቁጥር አንዱ አድርጎ እንደሚመለከተው ይታመናል ነገር ግን ፍሎሬንቲኖ ፔሬስ ሽያጩ በክለቡ የፋይናንስ ሁኔታ ላይ ተርጉም ካለው ተጫዋቹን ለሽያጭ እንደሚያቀርቡት የው መረጃ ኢስፒን ዘግቦታል እንደሚታወቀው ቪኒሽስ ጁኒየር በ2018 ከብራዚሉ ክለብ ፍላሚንጎ ሪያል ማድሪድን ከተቀላቀለ በኋላ በሳንቲያጎ ቤርናቢዩ 10 ዋንጫዎችን አንስቷል ቪኒ በ49 የቻምፒየንስ ሊግ ጨዋታዎች 17 ግቦችንና 2አሲስቶች ሲኖሩት በስፓኒሽ ላሊጋ በ161 ጨዋታዎች 38 ጎሎችና 33 አሲስቶች በስሙ አስመዝግቧል ዘንድሮ በወጣ አቋም ያልተመለከትነው ነገር ግን ማንቸስተር ዩናይትድ በክረምቱ የዝውር መስኮት በከባድ ስራ ይጠመዳል ተብሎ ይጠበቃል የክለቡ አሳብ ባለ አክሲዮን የሆኑት ሳር ጂምራት ክሌፍ ቡርኑን ወደ ቀደሙ አስፈሪነቱ ለመመለስ እንደ ቪኒሸስ ያሉ በቴክኒክና በተለያዩ መንገዶች ጎሎችን የማስቆጠር አቅም ያላቸውን አጥቂዎች የማስፈረም ፍላጎት እንዳላቸው ነው የሚታወቀው እንደሚታወቀው ራስመስ ሆይሉንድ ይህ ዓመት በክለቡ የመጀመሪያ ውድድር ዓመቱ ሲሆን በዚህ ዓመትም ሰባት ጊዜ ኳስና መረብን ማገናኘት ቢችልም ቡርናሁንም የዚህ ዘጠኝ ቁጥር አጥቂ አጋዥ ሊሆን የሚችል አንድ ወሳኝ አጥቂ ማምጣት ይፈልጋሉ ሰሞኑን እንደሚወሩት መረጃዎች ከሆነ ደግሞ አንቶኒ ማርሲያል በክረምት የዝውውር መስኮት ክለቡን በነፃ ዝውር ሊለቅ እንደሚችል ነው የሚታመነው ስለሆነም የዚህን ፈረንሳዊ አጥቂ ተተኪ ለማፈላለግም ደግሞ ክለቡ ኮዲሁ እንደ ቪኒሽስ ጁኒየር አይነት ተጫዋቾች ላይ በጥቅሻ በመመልከት ላይ እንደሚገኝ ነው እየተዘገበው የተረጋገጠው የጀረሚ ዳሊዮን ዝውር ሪያል ማድሪድ የፖርቶን ሪኮንግ አማካይ ጀረሚ ደሊዮንን ካስቴሎን ለማስፈረም የጠናቀቀ ስምምነት ላይ መድረሱን ታማኙ ጋዜጠኛ ፋብሪዚዮ ሮማኖ ዘግቧል የ19 ዓመት ወጣት ከሪያል ማድሪድ ጋር እስከ 2026 ድረስም የሚያቆየውን ውል የተፈራረመ ሲሆን የሪያል ማድሪድ ቤቡድን የሆነው ካስቲያን በመቀላቀልም በቀጣይ በሴጉንዳ ዲቪዥን ነጩን ማሊያ ጥልቆ የሚጫወት ይሆናል የኋላ ታሪኩ እንደሚያመለክተው ከሆነ ደልየወር ጉልበት ያላቸው ተከላካዮችን ማለፍ የሚችል ና እጅግ ፈጣን የክንፍ መስመር ተጫዋች ሲሆን በ2019 በሼፊልድ በተካሄደው የምልመላ ፕሮግራም ላይ እንደተሳተፈ ያለፉት የእግር ኳስ ማህደሮቹ ይናገራሉ ሆኖም ፋብሪዚዮ እንደዘገበው ደልዮን ሪያል ማድሪድን ለመቀላቀል ከሌሎች ሁለት የላሊጋ ክለቦች የቀረበለትን ጥያቄ ውድቅ እንዳደረገና የህክምና ምርመራውን አስቀድሞ መጀመሩን ዘግቧል ለሊዮን በቀጣይ በክረምቶ የዝጉር መስኮት ከሪያል ማድሪድ ሊለቅ የሚችለው ፒተር ፍሬድሪኮ ተተኪ ይሆናል ተብሎ ነው የሚጠበቀው የቀድሞ የሪያል ማድሪድ ካስቲያና የአሁኑ የአልሜሪያ ተጫዋቸው ነው ሰርጂዮ አሪባስ የትላንትናውን ጨዋታ እንግዲህ አስመልክቶ በሪያል ማድሪድ የቆይታው ዙሪያ ለተነሱለት ጥያቄዎች ምላሽ ሰጥቷል ሰርጆ ሲናገር ስለ ዚዳን ይጠየቃል የአመት የ2022021 በጣም የተለየ ነበር አልጠበኩትም ነበር እኛ ገና የወጣቶቹ ዋንጫን አሸንፈን ነበር እናም ብዙዎች ቡድን ከአንደኛው ቡድን ጋር ለስልጠና ሄደዋል ማርቪን እና እኔ በሪያል ሶሴዳድ ጨዋታ ላይ ተጠራን እናም ለመጀመሪያ ጊዜ እንድጫወት እድል ሰጠኝ በዚህም በጣም አመስጋኝ ከሱ ጋር ተነጋገርኩኝና በራሴ ማመን እንዲቀጠልና ከዚሁም ከቀጠልኩኝ የአንደኛ ዲቪዚዮን ተጫዋች እንደመሆን ነገረኝ በሌላ ክለብ ማሊያ ወደ ቀድሞ ቤቴ መመለስ እንግዳ ነገር ነው አሁን ግን አልሜሪያ ላይ ነኝ ለ100 ያለኝን ሰጣለሁ ብሏል የሪያል ማድሪድ ወቅታዊ ፖሊሲ ለወጣቶች ተጫዋቾች አንደኛ ቡድን ላይ ለመጫወት ያላቸው እድል አስቸጋሪ ያደርገዋል ተብሎም ተጠይቆ ነበር የድል ሲስተሙ አይደለም ቀጥታ አስቸጋሪ የሚያደርገው ሪያል ማድሪድ ሁልጊዜም በአለም ላይ ምርጡን ነው የሚፈልገው ወጣትም ሆነ ወጣት ያልሆነ ሁልጊዜም ምርጡንና በጣም ምቅ የሆነ ችሎታ ያለውን ይፈልጋሉ ቤሊንጋም ካማቪንጋ ኤንድሪክን ማየት ይቻላል በማድሪድ ውስጥም መጫወት በጣም ከባድ ነው ሁልጊዜም ፍጹምነት ይጠበቃል እውነት ነው የአካዳሚ ተጫዋቾች በአንደኛ ቡድን ውስጥ ከተጫወቱ አመታት ተቆጥረዋል ነገር ግን ህጉ ራሱ አልከለከለም ወደ ካስቲያ መድረስ እንኳን በጣም ከባድ ነው እናም በመጀመሪያ ቡድን ውስጥ መሆን ደግሞ ከዚያ የበለጠ ከባድ ነው የሚሆነው ሲል ይናገራል ወደ ሪያል ማድሪድ ስለመመለስ ሲጠየቅም ወደ ሪያል ማድሪድ መመለስ በጣም ከባድ ነው በአሁኑ ሰዓት ምርጥ ተጫዋቾችን ያስፈረመዋል ነገር ግን ማን ያውቃል ወደፊት አንድ ቀን እመለሳለሁ ብዬ ተስፋ አደርጋለሁ ይላል ጁድ ቤሊንጋም አስመልክቶ ሲናገር ይህንን አልጠበቅኩም ነበር ወደ ማድሪድ በጣም ወጣት ሆኖ መምጣት ቀላል አይደለም እናም አስደናቂ ተጽዕኖን አሳድሯል ጎል በማስቆጠርና አሲስት በማድረግ እኔ እንደማስበው እሱ የቡድኑ ምርጥ እየሆነ ነው እናም እሱ በጣም የተሟላ ተጫዋች ነው እናም የአዲሱን ሪያል ማድሪድ ትውልድ የሚያመለክት ተጫዋች ይመስለኛል ብሏል ሪያል ማድሪድ የጂሮናውን የቀይ መስመር ተከላካይ ያን ኩቶን ለማስፈረም ይፈልጋሉ ተመላላሹ በ2025 ከሲቲ ግሩፕ ጋር ያለውን ውልም የሚያጠናቀቅ ሲሆን የላሊጋ ልምድ ያለውንም እንዲሁ ደግሞ እድሜውን ሪያል ማድሪድ ለዝውር ከሚመርጣቸው መገለጫዎች ጋርም ይስማማል በክለቡ በገበያ ጥናት ወቅትም የያን ኩቶ ስም ጎልቶ ታይቷል እናም ክለቡ እሱን መከታተል እና ተጨማሪ መረጃ ማሰባሰቡን ይቀጥላል ከቀናት በፊትም በህልሙ ሪያል ማድሪድ ነበር እናም አርአያው ክሪስቲያኖ ሮናልዶ እንደሆነ መናገሩ ይታወሳል አጠራጠር ያሉ የዝውውር መረጃዎችን እንመልከት አሊቲፋቅ የቨርተኑን ኮኮብ አብዱላ ኮሬን የጆርዳን ሄንደርሰን ምትክ ለማድረግ ኢላማ አድርገዋል ሲል ቶክ ስፖርት አስነብቦናል ሄንደርሰን በክለቡ ስድስት ወራትን ብቻ ያሳለፈ ሲሆን ከቀናት በፊት በሳውድ አረቢያው ቡድን ለቆ ወደ አያክስ የሄደ ሲሆን የስቴቨን ጄራርድ ቡድንም ተተኪ ያስፈልጋቸዋል አሊቲፋቆች ወደ ኤቨርተን ጥያቄ ከመላካቸው በፊት የዶኮሬን ተወካዮች ጋር ተነጋግረዋል ዶኮሬ በዘንድሮ የፕሪምየር ሊግ የኤቨርተን ከፍተኛ ግባስ ሲሆን ሲያንዳይች ደግሞ እሱን ማጣት አይፈልጉም የባየር ሚኒኩ ተጫዋች ማቲያስ ዲላይት አሁንም ከአርሰናል ጋር ስሙ ተያይዟል ነገር ግን መድፈኞቹ ሌላ ቦታ ላይ ክፍተታቸውን መሙላት አለባቸው አሁንም ቶማስ ቶሄል ሆላንዳዊውን ተከላካይ በክለቡ ማቆየት እንደሚፈልጉ ነው የሚነገረው ወስታሃም የቀድሞን የቶትናም የፊት መስመር ተጫዋች ስቴቨን ቤርግዋይንን ለማስፈረም መፈለጉን ቀጥሏል ፉትቦል ኢንሳይደር እንደዘገበው ከሆነ ክለቡ በአያክሱ ተጫዋች ላይ ያለውን ፍላጎት እንግዲህ አሁንም ጨምሯል ቴክኒካል ዳይሬክተር ቲምም እየተመራ ነው ነገር ግን ሞይስ በግራ ክንፍ ላይ የሚጫወተውን ሰው ማስፈረም ቢፈልግም በርጓይ ላይ ፍላጎት የለውም። እናም ክለቡ ሌላ ተጫዋች እንዲያስፈረሙለትም ይፈልጋል በርከት ያሉ ክለቦች የባየር ሌቨርኩሰንን ኮኮብ ፍሎሪያን ዊርትዝን በመከታተል ላይ ናቸው ይህ አመቱ ተጫዋች በዚህ ውድድር ዘመን በሁሉም ውድድሮች ስምት ጎሎችንና 11 አሲስቶችን አድርጓል ቢልድ እንደዘገበው ሪያል ማድሪድ ባየር ሚኒክ ና ማንቸስተር ሲቲ 100 ሚሊዮን ፓውንድ የተገመተውን ዊርትዝን ይፈልጉታል ቦሪሲያ ዶርትሙንድ ና ኒውካስል ዩናይትድ ተፋጠዋል ኒውካስል ዩናይትድ ኬራን ለማቆየት ፍልሚያ እየገጠማቸው ሲሆን በሌሎችም ዝውውሮች ላይ ተጠምደው ይገኛሉ እንደ ሌኬፕ ዘገባ ከሆነ የሬንሱን የአጥቂ አማካይ ደሲር ዶውን ለማስፈረም ከቦሪሲያ ዶርትሙንድ ጋር እየተፈካከሩ ነው የ18 ዓመቱ የአጥቂ አማካይ በዘንዶ ውድድር ዘመን ለሬንስ ባደረጋቸው 16 የሊግ ጨዋታዎች ሁለት ግቦችንና አሲስት ማድረግ ችሏል ማሪዮ ባሎቴሊ በሳለረንቲና ይፈለጋል በጣሊያን ውስጥ ባሉ ዘገባዎች እንደሚያሳዩት ባሎቴሊ ወደ ሲሪኤው ለመመለስ እየሰሩ ነው ተጫዋቹ አሁን ለአድናን ስፖር እየተጫወተ ነው ነገር ግን ወደ ትውልድ አገሩ ሊመለስ ይችላል ባሎቴሊ በክረምቱ ከሲዮን ወደ ዴሚሪያስፖር የተመለሰ ሲሆን ነገር ግን ከህዳር አጋማሽ ጀምሮ ተጎርቶ ከሜዳ ርቋል እንደ ስካይ ስፖርት ዘገባ ማንቸስተር ዩናይትድ ፋኮንዶ ፓልስትሪን በውሰት ለመልቀቅ ከግራናዳ ጋር ጥሩ ውይይት እያደረጉ ነው ዩራጓዊው ተስፈኛ በዚህ የውድድር ዘመን በኤሪክ ቴን ሀክሰር የጨዋታ ጊዜን ለማግኘት ታግሏል እናም አሁን ወደ ስፔን የሚያደርገው የውሰት ዝውውር ለማጠናቀቅም ተዘጋጅቷል ማንቸስተር ዩናይትድ በድጋሚ በጥር ዝውውር መስኮት ብሪያን ቦቢን ለማስፈረም ይሞክራሉ የአክሱ አጥቂ በአምስተርዳም በነበረበት ጊዜ በኤሪክ ቴንሃግ ጋር አብሮ ሰርቷል እናም በክረምቱ ወቅትም ወደ ማንቸስተር መምጣት ባይችልም አሁን ላይ ወቅቱ እንግዲህ ሊሰካ የሚችልበት እድል ይኖራል ሁለቱ ክለቦች አጥቂው ጉዳይ ላይ ግንኙነታቸው ቀጥሏል ነገር ግን በዚህ ወር አያክስ ለብራያን ቦቢ ጥያቄዎችን ተቀብሎ አይታሰብም ይዝውውር ለመጨረስም ከባድ አድርገዋል። ቶተናሞች በተስፈኛው አጥቂው አንቶኒዮ ኑሳ ዝውውር ጉዳይ ላይ ከክለብ ብሮጅ ጋር ከስምምነት ለመድረስ እየሞከሩ ነው በክረምቱ ቸልሲ ተጫዋቹን የማስፈረም ፍላጎት የነበረው ሲሆን ተጫዋቹ እዛው መቆየትን በመምረጡ የቸልሲ ዝውውር ሳይሳካ ቀርቶ ነበር ዘ አትሌቲክ እንዳስነብበው ከሆነ የለንደኑ ክለብ ከክለብ ሩሽ በ30 ሚሊዮን ዩሮ የተገመተው ኑሳን ለማስፈረም እየሰሩ ነው ብሏል የቀረውን የውድድር ዘመንም የትኛውም ክፍል አካል ሆኖ ከክለቡ ጋር እንዲያሳልፍም ይፈልጋሉ ከማንቸስተር ዩናይትድ ና ቸልሲ ጋር ስሙ ሲያያዝ የነበረው የአረብ ቤንጃሚን ሴስኮም አሁን ላይ እንግዲህ በዚህ ክረምት ዝቅተኛ የውል ማፍረሻ አለው ስለዚህም ክለቦች አጥቂውን በቅናሽ ለማግኘት ይችላሉ በርካታ የፕሪሚየር ሊግ ክለቦችም በኤጃሚን ሴስኮ ላይ ፍላጎት አላቸው ባየር ሚኒክ የሪያል ሶሴዳ ማካይ ማርቲን ዙቤ ዙቤቤንዲን በክረምቱ ለማፋረም እየፈለጉ እንደሆነ ቢልድ ዘግቧል የ4 ዓመቱ ኮኮብ ዝውውሩን በተመለከተ በጀርመን ንግግሮች ተደርገዋል ከዚህ ቀደም ከአርሰናልና ከባርሴሎና ጋር ስሙ ሲያያዝ የነበረው ዙቤ ሜንዲም በቻምፒየንስ ሊግ ውድድር አመቱ ላይ እንግዲህ ባሳየው ጠንካራ ብቃት ምክንያት ሪያል ሶሴዳድ ወደ ጥሎ ማለፍ ማለፉን ተከትሎ ትኩረት ስቧል። ቸልሲዎች ካይል ወከር ፒተርስን በዚህ ወር ለማስፈረም ትልቅ ገንዘብ እንደሚጠይቁ ማስጠንቀቂያ ተሰጥቷቸዋል የሳውዛምተኑ ተከላካይ በጉዳት የተቸገረውን ሪስ ጄምስን ለመተካት በሰሜዎቹ አስገራሚ ኢላማ ሆኖ ብቅ ብሏል ሆኖም የሻምፒየንሺፑ ቡድን ለመሸጥ ፍቃደኛ አይደሉም የተባለው ጆዜ ሞሪኒዮ የሳውዲ አረቢያውን የአልሸባብ ቡድን አሰልጣኝ ለመሆን ተስማምተዋል የሚሉ መረጃዎች ቢወጡም አሁን ላይ ግን የዘገባ ውሸት እንደሆነ የሚያሳዩ መረጃዎች እያሳዩ ነው ባርሴሎና ሚኬል አርቴታን እንደ ቀጣዩ አሰልጣኝ አድርጎ ይቆጥረዋል ባርሴሎናዎች አሰልጣኝ ዣቪን ለማሰናበት ከወሰኑ ሚኬል እጩ ያደርጉታል ሲል ነው አንድሪያ ሳንቼዝ የተናገረው ዣቪ በላሊጋው አራተኛ ደረጃ ላይ የሚገኝ ሲሆን ባለፈው ሳምንትም በተካሄደው የስፔን ካፕ የፍጻሜ ጨዋታ በተቀናቃኛቸው ሪያል ማድሪድ አሳፋሪ ሽንፈትን በማስተናገዱ ዣቪ ከፍተኛ ጫና ውስጥ ገብቷል ስፔናዊው ጋዜጠኛ ሳንቼዝ ለባርሴሎና የተጫወተው አርቴታ አርሰናልን ለመልቀቅ ካሰበ ባርሴሎናዎች ሊሾሙት ዝግጁ እንደሆነም ነው የተናገረው የጣሊያኑ ስካይ ስፖርት እንዳስነብበው ከሆነ ኤሲ ሚላን በዚህ ወር ሶስት የፕሪምየር ሊግ ተከላካዮችን እየተመለከቱ ይገኛሉ ዘገባዎች እንደሚሉት የአርሰናሉ ጃኮብ ክዌር የቸልሲው ትሬቨር ቻሎባህና የአስተንቪላው ክሌሜን ለንግሌ ሲሆኑ አንዳቸውን በጠር ሊወጡ የሚችሉ ተጫዋቾች አደሉም ቸልሲዎች ለትሬቨርቻ ቻሎባ የሚቀርቡለትን ነገር ያዳምጣል ሲል ስካይ ስፖርት ዘግቧል ነገር ግን የሚላን ቅድሚያ የሚሰጠው ክሌሜን ለንግሌን ነው ይህንን ተጫዋች ማስፈረም ነው ይህም የውሰት ውሉን ለማግኘት ቀደም ብሎ የአስተንቪላን ሽታ ይጠይቃል የአርሰናሉ ጃኮብ ክዌርን ማስፈርም ግን ለሚላኖች ከባድ ይመስላል ፉት መርካቶ የተባለው የፈረንሳይ የዜና አውታር እንደዘገበው ክሪስቲያኖ ሮናልዶ አልናስሮች የማንቸስተር ዩናይትዱን አማካይ ካሴሜሮን እንዲያስፈርሙት እየጠየቀ ነው ሁለቱ ተጫዋቾች በሪያል ማድሪድ አራት የቻምፒየንስ ሊግ ዋንጫዎችን አንድ ላይ ያሸንፈዋል እናም የፖርቱጋላዊ ኮኮብ ዳግም መገናኘት የሚፈልግ ይመስላል የሳውዲ ፕሮሊክ ክለቦች እንግዲህ በዚህ ክረምት ወደ ሁለት ቢሊየን ፓውንድም ለዝውውር ወጪ ለማድረግ ተዘጋጅተዋል ና ኬቨን ዴብሮይና ደግሞ ዋነኛ ኢላማቸው ናቸው የቀድሞ የባየር ሚኒክ ና የዩቬንቱስ ኮኮቭ ዳግላስ ኮስታ ወደ ቱርኩ ሳሙን ስፖር ሊቀላቀል ነው ውሉንም እስከ ሰኔ 2026 እስኪጠናቀቅ ድረስ ይቆያል የቃል ስምምነት ላይም ተደርሷል በወኪሉ ጁኒየር ሜንዶዛ እና በቱርኩ ክለብ ባለቤት መካከልም የተደረገው ውይይት አውንታዊ እንደሆኑ ነው መረጃዎች እያሳዩ የሚገኙት የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ አዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ ስላደመጣችሁ ስለ ትክታተላችሁን ስለምጽፉ ለን በእጅግ አድርገን እናመሰግናለን ቪዲዮችን ላይክ እያደረጋችሁ ለወዳይ ዘመንም ሼር እያደረጋችሁ ደግሞ የተለመደ የአክብሮት ግብዣችን ነው በነገው ጠዋት በሚኖረው የስፖርት መረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁ ስለ ተከታተላችሁ እጅግ ውድ ከልባ አድርጌ መልካም ቀን እንዲሆንላችሁን በአክብሮት ተመኘው